አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ በኒድ ፕራይስ በኩል በሰጠችው መግለጫ ጦርነቱን በአፍሪካ ህብረት መራሽነት ለታሰበው የሰላም ድርድር የትግራይ መንግስት የወሰደውን ውሳኔ እጅግ የሚደነቅ ነው ብለዋል። አሜሪካም በፋሽስታዊ ቡድንና በትግራይ መንግስት መካከለ ያለውን ጦርነት በሰላም እንዲፈታ ልዩ መልእክተኛዋን አምባሳደር ማይክ ሃመርልካ ጥረቷን እየቀጠለች መሆኗን አስታውቋል። More broadly, we are increasingly concerned by the growing military activity in northern Ethiopia. በትግራይ ህዝብ ላይ ዳግም የተቀሰቀሰው ወታደራዊ እንቅስቃሴና ዝግጅት እጅግ ያሳስበናል። ዳግም የተጀመረው ጦርነት በጽኑ እናወግዛለን፣ ምክንያቱም በወታደራዊ መፍትሄ የሚፈታ ግጭት የለምና። ተፋላሚ ኃይሎቹ አስቸኳይ ወታደራዊ ግጭትን አስወግደው ወደ ሰላማዊ ድርድር እንዲመጡ አሳስበዋል። ሁለቱም ተፋላሚ ኃይሎች ችግሮቻቸውን በአፍሪካ ህብረት አደራዳሪነት በሰላማዊ መንገድ ለመፍታት ዝግጁ እንዲሆኑ ጥሪ እናቀርባለን ብለዋል። And we call on both the government of Ethiopia and the Tigray regional authorities. እኛ ሁለቱም ተፋላሚዎች የአብይ ቡድንና የትግራይ ባለስልጣናትን ግጭቶቻቸውንና የጦርነት ዘመቻቸውን በአስቸኳይ በማቆም በአፍሪካ ህብረት አደራዳሪነት ወደ ሰላም ድርድር እንዲመጡ ነው የምናሳስበው። አሜሪካም የአፍሪካ ህብረትና ሌሎች ዓለም አቀፍ አጋር ድርጅቶች ለሚያደርጉት ዲፕሎማሲያዊ ድርድር ሂደት አስፈላጊውን ድጋፍ እንደምታደርግ ቃል አቀባዩ አረጋግጠዋል። We commend and support the AU's diplomatic efforts to start talks as soon as possible. We welcome the ongoing commitment in የአፍሪካ ህብረት ለሚያደርገው ዲፕሎማሲያዊ ጥረት ሁሉ ድጋፋችንን አጠናክረን እንቀጥላለን። በአፍሪካ ህብረት ለሚመራው የሁለቱም ተፋላሚ ኃይሎች የአደራዳሪነት ሚና እውን እንዲሆን የበኩላችንን ድጋፍ እናደርጋለን። ኒድ ፕራይስ በመግለጫቸው ጦርነቱን በማቀጣጠል አለታዊ ሚና የተጫወተ የሚገኘው የአምባገነኑ ኢሳያስ ኃይል ከያዛቸው የትግራይ ግዛቶች በአስቸኳይ እንዲወጣ አሳስበው ከጊዜ ወደ ጊዜ እየተባባሰ ያለውን ሰብአዊ ቀውስ ለመፍታትና ያልተገደበ የሰብአዊ ድጋፍ ወደ ትግራይ ኢትዮጵያ እንዲገባ አሜሪካ ጠንካራ ድጋፍ እንደምታደርግ አረጋግጠዋል።